መሪ ላይ ሆኖ ይሄንን ነገር መናገር የሚከለክለኝ ህግም አቀምም ስለሌለ በዛ ነገር ነው ይሄንን ያደረኩኝ ያለሁት። እንግዲህ ዘማሪዋ ስትናገር ስትዘምር ሰምታችኋታል። ዘማሪ ሃና ተክሌ እግዚአብሔር አምላክ ይባርካት። በጣም በሚገርም አይነት ሁኔታ ይሄንን መዝሙር እየዘመርኩኝ በጣም ነው ከልቤ ነው የምወደው። እንግዲህ ደጋግሜ ስዘምረው ከሰማችሁኝ እንዳትቀየሙኝ ወይንም እንዳትሰለቹብኝ። እነኛ ዘመናቸው አልፎ ተዘጉ አለፉ አባሩ የምትለው ነገር አለ። ዘመነኛዎቹ እግዚአብሔርን የከለሉት ዘመነኛዎቹ ጌታ ኢየሱስ ክርስቶስን የከለሉብን ነገሮች ሁኔታዎች በሏቸው፣ ነገስታቶች በሏቸው፣ ሰዎች በሏቸው አልፈዋል። ወገኖች ዛሬም እግዚአብሔርን ሊከለልብን ጌታ ኢየሱስ ክርስቶስን ሊከለልብን የወጣ በሽታ ቢሆን ግለሰብ ቢሆን ነገስታት ቢሆኑ እርግጠኛ ሆኜ ነግራችኋለሁ ያልፋሉ። እነዚህ ነገሮች ያልፋሉ። እነኛ ዘመናቸው አለፈ ተዘጋ ለመኖር እየፈለጉ ሲራቡ ሌላ ነገን ማየት ሲፈልጉ አቃታቸው አልቻሉ። የኛ ጌታ ግን ኢየሱስ ሞትን ድል አድርጎ ተነሳ። በሞት ምዕራፉ ያልተዘጋ ኢየሱስ ሞተ ተብሎ አበቃለት ተብሎ ያልተዘጋ ኢየሱስ ለዘላለም ጌታ ነው። ዛሬም ከሞት ተነስቶ ወደ ላይ ከፍ ከፍ ብሎ ያረገ በአባታችንና በአባቱ በአምላካችንና በአምላኩ በእግዚአብሔር ቀኝ የተቀመጠው መድኃኒታችን ኢየሱስ ክርስቶስ ነው። የምናወራው ይህንን ነው። ኢየሱስ ክርስቶስ በምድር ሳለ ብቻ አልነበረም ጌታ የሆነው። አሁንም ከምድር ሄዶ ወደ ሰማይ ሲሄድ ጌትነቱ ጨምሮ ክብሩ ጨምሮ አለ። በሞት የተዘጋ ምዕራፋቸው ሰሞነኛ ሆነው ሕዝብን ሲያወዛግቡ ነበር። እንደው ተውት፣ ሰዎቹን ተዋቸው። እኛ ብዙም አንጨክንባቸውም፣ እንፈራቸዋለን። ሰዎቹን ተዋቸው። ምክንያቱም ሰዎቹን ከተቃወምን በቃ እንደው ኧረ ተው በነገስታትን አትቃወም ምናምን ጊዜ መጣላቸውን ሰዎች እንፈራቸዋለን። እነሱን ተዋቸው። ኮሮናን አንሱት። ከኮሮና በፊት ብዙ ስመጥርና ስመገናና በሽታዎች ነበሩ ወገኖቼ፣ ብዙ ስመጥር። ሰሞነኛ የዜና ሚዲያ ሰበር፣ ብሬኪንግ ኒውስ ምናምን እየተባሉ ስማቸው ከፍ ያለ የናኘ በሽታዎች ነበሩ። እኔ አንድ ነገርን ብቻ ላጫውታችሁ በዚህ ሰዓት፣ ሰሞነኛዎቹን አሳልፎ ዛሬም በዚህ ሰዓት የሚወደስ ዛሬም በዚህ ሰዓት ስሙ አዲስ የሆነ የማይጠገም ኢየሱስ ሲባል ኢየሱስ ከሁለት ሺህ ዓመት በፊት በምድር ላይ ተመላለሰ፣ ከዛ በኋላ ሞተ፣ ተቀበረ፣ ከዛ በኋላ ተነሳ ብቻ አይደለም፣ ዛሬም ሲነሳ ስሙ ትኩስ ነው፣ ስሙ አዲስ ነው፣ ዝነኛ ነው። የኔ ጌታ ስሙ ይጣፍጣል። ኢየሱስ ለዘላለም ጌታ ነው። ስለዚህ ሰሞነኛዎቹ ነገሮች ትንሽ ብናላላቸው ጥሩ ነው። በተለይ ክርስቲያኖች፣ በተለይ እኛ በክርስቶስ ኢየሱስ ደም የተዋጀን ሰዎች ከስም ሁሉ በላይ የሚልቅን ስም ስለምናቅ ይህንን ስም ልናወድሰው ይህንን ስም ልንዘክረው ይገባል። ኢየሱስ ክርስቶስ ተነስቷል ተብሎ መነገር ያለበት የትንሣኤ ሰሞን ብቻ። ብዙዎቻችን እስቲ በዚህ ጊዜ እንኳን ትንሣኤን እንናገር ምናምን እንባባላለን። ጥሩ ነው። በዚህ ጊዜ ግን ብቻ አይደለም ኢየሱስ የሚጠረከው፣ በዚህ ጊዜ ግን ብቻ አይደለም ኢየሱስ የሚነሳው፣ በሁሉ ጊዜ፣ ሰሞነኛዎች ባሉ ጊዜ፣ አምባገነኖች ባሉ ጊዜ፣ እኔ ጌታ ነኝ፣ እኔ ኃያል ነኝ፣ እኔ ሊቅ ነኝ ምናምን የሚሉ ሰዎች ባሉበት ጊዜ ኢየሱስ ክርስቶስ ከዚህ ሁሉ በላይ ከፍ ካለው በላይ ከፍ የሚል ጌታ ነው። ስለዚህ ከፍ እናድርገው። ደስ የሚለኝ ጥቅስ አለ። እኛ ይቅርታ አድርጉልኝና እኛ ቤተ ክርስቲያን ውስጥ በክርስቶስ ኢየሱስ ላይ ተንጠላጥለው ራሳቸውን ሊያሳዩ የሚፈልጉ ሰዎች አሉ። እኔ በጣም ደስ የሚለኝን ጥቅስ ልንገራችሁ። ዮሐንስ ሲናገር፣ መጥምቁ ዮሐንስ ሲናገር እርሱ ሊልቅ አለና እኔም አብሬው ልልቅ አላለም። ይኸውላችሁ የእግዚአብሔር ክብር ያልገባቸው ጥሪያቸው ያልገባቸው በእግዚአብሔር በክርስቶስ ኢየሱስ ደም ምክንያት የእግዚአብሔር ልጆች መሆናቸው ሚስጥሩ ያልገባቸው ሰዎች ከክርስቶስ ጋር ራሳቸውን ያለካካሉ። ልክ እንደ ዝንጀሮ ልጅ ማለት ነው። ኮክ የሚለኩ ነው። እኛ ከእግዚአብሔር ጋር አንለካካም፣ ከኢየሱስ ጋር አንለካካም። መጥምቁ ዮሐንስ እንደተናገረ እኔ ግን ላንስ ይገባኛል አለ። ወገኖቼ ሊልቅ የሚገባውን አካል ጌታችንን መድኃኒታችንን ከዛሬ 2000 ዓመት በፊት ደሙን በቀራኒው መስቀል ላይ ስለኛ ያፈሰሰውን እርቃኑን የተሰቀለውን ኢየሱስ ክርስቶስን ማላቅ ከፈለግን ዛሬ ምንም ነገር ሳላመቻመች ልንገራችሁ፣ እኛ ማነስ አለብን። አሁን እኛ በኢየሱስ ክርስቶስ ላይ ነው ተንጠላጥለን ራሳችንን ማሳየት የፈለግነው።
እግዚአብሔር በእኛ በኩል ኢየሱስን ሊገልጠው ፈለገ እንጂ በኢየሱስ በኩል እኛ ሊገልጣል ፈለገ። እደግመዋለሁ ልብ በሉ ይሄንን ነገር በጣም በአንክሮ እንድሰሙኝ ይፈልጋል። እግዚአብሔር በእኛ ሁኔታ በእኛ መልክ ኢየሱስን ሊገልጠው ፈለገ እንጂ በኢየሱስ መልክ እኛ ሊገልጠን አልፈለገም። ደግሜ ልናገር ከዚህ በፊት ነግሬያችኋለሁ የሐሰተኛውን መንፈስ ለይታችሁ ማወቅ ከፈለጋችሁ እናንተን በኢየሱስ ላይ የሚያስበልጥ ነው። እኔ ኢየሱስን ሸፍኜ ልበልጣችልም እኔ ኢየሱስን ሸሽጌ ልበልጣችልም። ይሄ በጣም የዘመኑ ሐሰተኛ አሰራር ነው። ኢየሱስን ደብቀው የበለጡ ኢየሱስን ሸሽገው ስለ ኢየሱስ መናገር ጸጥ ብለው የላቁ አሉ። መላክ ይቻላል። ዛሬ እርግጠኛ ሆኜ ልንገራችሁ ግራ እንዳይገባችሁ በጣም መብለጥ ትችላለ መላክ ትችላለ። ምን ሆነ ካላችሁ ኢየሱስን ደብቀ መላክ ትችላለ ኢየሱስን ደብቀ መብለጥ ትችላለ። ኦኬ እና ምንድነው የክርስትናው ኮንሰፕት የክርስትና ሐሳብ ምንድነው ብላችሁ ከጠየቃችሁኝ አንድ ነገር በጣም እርግጠኛ ሆኜ ነግራችኋለሁ። የክርስትና ሐሳብ ራሳችንን ደብቀን ራሳችንን አሳንሰን ኢየሱስን ማላቅ ነው። አዎ ኢየሱስን ልናልቀው ይገባል። እርሱ ሊልቅ እኛ ግን ልናንስ ይገባል። ብዙ አገልጋዮች ኢየሱስ ብለው ኢየሱስ ላይ ተንጠልጥለው ነው ራሳቸውን የሚያሳዩአችሁ። እነግራለሁ ኢየሱስን ሸፍነ ራስን ያጎላ ኢየሱስን አደብዝዘ ራስን ያደመከው አገልጋይ ነግራለሁ አንተም እንደነዛ እንደ ሰሞነኞቹ ሰሞናቸው አልፎ መኖር እየፈለጉ እንዳለፈባቸው እንዳለፉት እንደነዛ ነገስታት እንደነዛ በሽታዎች እንደነዛ ስመጥር ነገሮች ታልፋለ። በሚያልፈው ጊዜያችን ግን የማያልፈውን ዘመን የማይሽረውን ኢየሱስ ክርስቶስን አልቆ ማለፍ ብልህነት ነው። ለየትኛው ዘመኔ ብዬ ነው ኢየሱስን ሸፍኜ የምልቀው? ዛሬ አገልጋዮቻችን በጌታ በኢየሱስ ስም የምለምናችሁ ለየትኛው ዘመናችን ለየትኛው ጊዜያችን ኢየሱስን እንሸፍነው? ዛሬ ኢየሱስ ክርስቶስ ተነስቷል ብለን በምናስብበት ትንሣኤውን በምንዘክርበት በዚህ ጊዜ ሞቶ ያልቀረውን ጌታ የምናመልክ ከሆነ ለምንድን ነው እንደ ሞተ አክት የምናደርገው? ኢየሱስ ቢሞት ኖሮ እኮ ሳሚ መታየት ነበረበት። እምላችሁ ሞቶ ቢቀር ኖሮ እኮ ሳሚ መታየት አለበት። አዎ ኢየሱስ ሞቶ አልቀረም እኮ ነው ምላችሁ። ኢየሱስ ክርስቶስ ከሙታን ተነስቷል ነው ምላችሁ እኮ። ኢየሱስ ክርስቶስ ከሙታን ከተነሳ እንደ ሞተ አክት አታድርጉ። አንዳንድ ቤተ እምነቶች ሊቀ ካህን የሚባል አገልጋይ አላቸው። ሊቀ ካህን ኢየሱስ ነው። አያችሁ የዕብራውያኑ ጻፊ ሲናገር እነኛ ዘመናቸው አለፈ፣ ኢየሱስ ክርስቶስ ግን ስላልሞተ ሞቶ ስላልቀረ ከሱ በኋላ ሌላ ካህን መተካት አስፈላጊ አልነበረም ብሎ ይነግራል። አያችሁ እነዛ ምዕራፋቸው በሞት የተዘጋ ሰዎች ልክ ሲሞቱ ሌላ ካህን ይነሳል። ይህንን ታሪክ ልብ ብላችሁ ስሙኝ። ዕብራውያን ነው ጳውሎስ ለዕብራውያን ሰዎች ሲጽፍላቸው እነዛ ሲሞቱ አለ እነዛ የህይወት ምዕራፋቸው በሞት ሲዘጋ ሌላ ሊቀ ካህን ወይንም ሌላ ካህን ይቀባል። አያችሁ አሁን ግን ኢየሱስ ሲመጣ ሌላ ካህን አልተቀባም። ለምን ሲባል ኢየሱስ ክርስቶስ ሞቶ ስላልቀረ ከሙታን ስለተነሳ ከሱ በኋላ ሌላ ሊቀ ካህን አላስፈለገም። ካህን ካለ ሊቀ ካህን አለ፣ ሊቀ ካህን ካለ ደግሞ ካህን አለ። ኢየሱስ ሊቀ ካህናችን ከሆነ ካህናን ለማን ናቸው ብላችሁ ስትሉ በክርስቶስ ኢየሱስ ደም የተዋጁ ለእግዚአብሔር መንግስት ካህናት ሆነው የተመረጡ ናቸው። እኔና አንቺ ካህናቶች ነን። የተመረጥ ነው ለክህነት ነው። ካህኖች ነን እኛ። አሜን ነው ወይ? ግን ሊቀ ካህናችን አለ፣ አልሞተም። ልክ በብሉይ ኪዳን ዘመን እንደነበሩት ሊቀ ካህኑ ሲሞት ሌላ ሊቀ ካህን ይመረጥ ነበር። አሁን ኢየሱስ ሞታል ተብሎ ሊቀ ካህን እንዳይመረጥ ኢየሱስ ክርስቶስ ሞቶ አልቀረም፣ ሞትን ድል አድርጎ ተነስቷል። ስለዚህ እሱ እያለ ለምንድን ነው የእሱን ቦታ የምትተኩት? እኔ የማይገባኝ ነገር። አዎ ሁላችንም ካህናቶች ነን፣ የካህንነትን ስራ እንሰራለን። ኢየሱስ ክርስቶስ ግን እንደ ሞተ ለምንድን ነው የሊቀ ካህንነትን ስራ የምትሰሩት? እነሱ አማላጅ ራሳቸው በር ራሳቸው እውነት እንደሆኑ የክርስቶስን ቦታ ተክተው የተቀመጡ ሰዎች አሉ።
ይህንን ነገር ለመረዳት የእግዚአብሔርን ቃል መመርመርና መፈተሽ ብቻ በቂ ነው። የእግዚአብሔር ቃል እንደዚህ አይነግረንም። በአዲሱ ኪዳን ሁላችን በክርስቶስ ኢየሱስ ያመንን ሰዎች ካህናቶች ልንሆን፣ ለእግዚአብሔር መንግስት ካህናቶች ልንሆን ተመርጠናል። ሊቀ ካህናችን ግን አለ፣ አልሞተም። ኢየሱስ ተነስቷል እያልን ነው እያወራናል። ከተነሳ ካልሞተ፣ በእግዚአብሔር ቀኝ ካለ፣ ዛሬም በቅድስተ ቅዱሳን ውስጥ ሰባቱን ከዋክብት በእጆቹ የያዘ በሰባቱ መቅረዝ መካከል የሚመላለስ ሲል የሊቀ ክህንነቱን ስራ እየሰራ ያለ ማለት ነው። ዮሐንስ በራእይ ሲመለከተው ይህንን ነው የተመለከተው። ወገቡን በወርቅ መታጠቂያ የታጠቀ ብሎ ከዘረዘረ በኋላ ፊቱ እንደ ፀሐይ የሚያበራ ካለ በኋላ ሰባቱን ከዋክብት በእጆቹ የያዘ በሰባቱም መቅረዝ መካከል የሚመላለሳል። ይሄ ምንን የሚያሳይ ነው ካላችሁ የሊቀ ክህንነትን ስራ የሚያሳይ ነው። በምድር የነበረችው መቅደስ የሰማዩ ነጸብራቅ፣ የሰማዩ ሪፍሌክት፣ የሰማዩ ምሳሌ ነበረች። አሁን ግን በእጅ ያልተሰራው በምድር ለነበረችው ጥላ ለሆነችው መቅደስ ሪል የሆነ አካል የሆነ መቅደስ በሰማይ አለ። ኢየሱስ በሰማይ ሊቀ ካህን ሆኖ በእግዚአብሔር ፊት የገዛ ደሙን ይዞ በእግዚአብሔር ፊት ስለኛ እያማለደ አለ። ለዚህ ነው መጽሐፍ ሲናገር አሁን በሱ በኩል ወደ እግዚአብሔር የሚመጡትን አያሳፍራቸውም፣ ድጋሚ ይታይላቸዋል። ድጋሚ በእግዚአብሔር ፊት የሚታይልን ሊቀ ካህን አለ። ሌላ በግ አያርድም፣ ሌላ በሬ አያርድም። የራሱን ንጹህ የሆነውን የራሱን ደም ይዞ ነው የገባው። ኢየሱስ ለዘላለም ጌታ ነው። ወገኖቼ በጣም ምስኪኖች እንሆን ነበረ። ኢየሱስ ክርስቶስ አገልግሎቱ በሕይወት በነበረበት ዘመን ብቻ ሆኖ የተዘጋ ብንሆን ኖሮ ከማንም ይልቅ በዚህ ዘመን የተገኘን ሰዎች ምስኪኖች ነበር። በምድር እንደነበረ፣ በምድር እንዳለ፣ እንደሰራ፣ ሰዎችን እንደዳበሰ፣ በጭንቃቸው በምጣቸው ጊዜ እንደደረሰላቸው እንዲሁ ኢየሱስ ክርስቶስ እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ አለ። ኢየሱስ ከእኛ ጋር አለ። በመንፈስ ቅዱስ አማካኝነት እስከ ዓለም ፍጻሜ ድረስ ኢየሱስ ከእኛ ጋር አለ። የሚያበረታው ጰራቅሊጦስ የሆነው ደሪድ ኮንፈርተር የሆነው እኔ ብሄድ ይሻላችኋል መንፈስ ቅዱስን እልክላችኋለሁ የተባለ ጌታ መንፈስ ቅዱስ ከእኔና ከእናንተ ጋር አለ። ወገኖች ኧረ ኢየሱስ ያድናል። ስለዚህ ይህንን ጌታ እናልቀው፣ ኢየሱስን እናልቀው። በትንሣኤ ልናስበው የሚገባ ብዙ ነገሮች አሉ። አንደኛው ነገር ግን ኢየሱስ አልሞተም። ኢየሱስ ካልሞተ በኢየሱስ ላይ ተንጠላጥላችሁ ራሳችሁን አታሳዩ። ሊታይ የሚገባው ሊልቅ የሚገባው ሊገን የሚገባው የናዝሬቱ ኢየሱስ የይሁዳ አንበሳ ሞትን ድል አድርጎ የተነሳ በሦስተኛው ቀን የተነሳ ለደቀ መዛሙርቱ የታያቸው እግዚአብሔር መልእክት ሰጥቶኛል። በኋላ አሳያችኋለሁ። የትንሣኤ መልእክት በጣም ደስ የሚል የትንሣኤ መልእክት ሰጥቶኛል። እቤቴ ስገባ ምቹ ጊዜ ሳገኝ አካፍላችኋለሁ። በተዘጋ ቤት ውስጥ ሰላም ለእናንተ ይሁን ብሎ የገባ እግዚአብሔር ለሕዝቤ ሰላም ለእናንተ ይሁን በላቸው ነው ያለኝ። ለምርጦቹ በምድር ዙሪያ ላሉ ቃሉን ለሚፈልጉ ጌታን ለሚናፍቁ በራቸውን በተለያየ አይነት መንገድ ለዘጉ ሰዎች ሰላም ለእናንተ ይሁን በልልኝ ብሎኛል። መልእክት ተቀብያለሁኝ። ዛሬ በስራ አጋጣሚ ወደ ስራ እየገባሁኝ ነው። ወደ ስራ እየሄድኩኝ ስለሆነ አሁን ላካፍላችሁ አልቻልኩኝም። በኋላ ወይ ከስራ ስወጣ አሊያም ደግሞ ጌታ እድሜን ከጨመረልን ነገ አካፍላችኋል። ወገኖቼ ሰላም ለእናንተ ይሁን ብሎ በተዘጋ ቤት ውስጥ የሚገባ ጌታ ነው ያለን። ስለዚህ ኢየሱስ አልሞተም እያልኳችሁ ነው ያለው። ይህን መልእክት በኋላ እመለስበታለሁ። ኢየሱስ አልሞተም። የእሱን ቦታ ለመተካት አትረባረቡ። አልሞተም። እኛ የእሱ ታዛዦች ነን። የምንጠቁመው ወደ እሱ ነው። አገልጋይ ወደ ኢየሱስ ነው። ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለቤተ ክርስቲያንም ስጦታን ሰጠ ተብሎ በኤፌሶን 4 ላይ እንደተጻፈ የተሰጡት ቤተ ስጦታዎች አንዳንዶችን ሐዋርያት፣ አንዳንዶችን ነቢያት፣ አንዳንዶችን ወንጌላውያን፣ አንዳንዶችን ደግሞ እረኞችና አስተማሪዎች አድርጎ ሰጠ ይላል። እነዚህ ሁሉ ታርጌታቸው ምንድናቸው ብላችሁ ሄዳችሁ ቃሉን ስትመረምሩት ታርጌታቸው ክርስቶስን ወደ መምሰል ሙላት ምዕመኑን እንዲያስጠጉ ነው። አሁን ወገኖች ኢየሱስን ተካን ብዬ ስላችሁ ዝም ብዬ አፍ ያመጣልኝን አይደለም። ብዙዎቻችን ምዕመኖቻችንን የምናሳድጋቸው ወደ እኛ ልክ ነው። የእኛ ልክ ኢየሱስ ክርስቶስ ነው እንጂ የህዝቡ ልክ ኢየሱስ ነው እንጂ አገልጋዩ አይደለም። ወደ እኛ ልክ አናሳድጋቸውም። የተጠራውን በክርስቶስ ኢየሱስ ደም የተዋጀውን በቀራኒው መስቀል ላይ ዋጋ ከፍሎ የተገዛውን የእግዚአብሔርን ህዝብ ወደ እኛ አናሳድገውም።
የኔን ካራክተር የኔን ምናምን አይደለምማ እኔ በኢየሱስ ላይ ልደምቅ አይገባኝም ዛሬ መደብዘዝ ያለበት ምስል ይደብዝዝና ኢየሱስ ብቻውን ይድመቅ ትንሳኤ ብለን ስንል አንፎጋገር አዎ የደመቁ ነገሮች አሉ ኢየሱስን ሸፍነው ወይንም ኢየሱስን አደብዝዘው የደመቁ አገልጋዮች አሉ ኢየሱስን አደብዝዘው የደመቁ በሽታዎች አሉ ኢየሱስን አደብዝዘው የደመቁ ሰሞነኛዎች አሉ እነዚህን ሰሞነኛዎች በእግዚአብሔር እውነት አፍርሰን እንጣላቸው ሊደምቅ የሚገባው ኢየሱስ ብቻ ነው አንድ ጊዜ ጳውሎስ ለገላትያ ሰዎች መጣና አንድ ነገር እንነገራቸው የተቀበሉትን ወንጌል ያመኑትን ነገር በውስጣቸው የሚያደበዝዝ ነገር ሲመጣ ማን ነው አዚምን ያደረገባችሁ ይላቸዋል አያችሁ ክርስትና ፍቱን የሚሆነው መንገዱ የሚቃናው ኢየሱስ ክርስቶስ ከፊት ለፊታችን እንደተሰቀለ ሆኖ ሲሳል ነው አዎ በአይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበር አላችሁ እና አሁን ማን ነው አዚምን ያደረገባችሁ የጀመራችሁትን የወንጌል ህነት ሩጫ የገባችሁን ህይወት በዛ መረዳት ውስጥ እንዳትቀጥሉ ወደ ኋላ እንድታፈገፍጉ ባላችሁበት እንድትቆሙ ያደረጋችሁ አዚም ያደረገባችሁ ማን ነው አዚም ማለት በዘመኑኛው ለመተርጎም ከፈለጋችሁ ኢየሱስን የሚያደበዝዝ ማለት ነው ኢየሱስን የሚያደበዝዝ ምንም አይነት መጠሪያ ምንም አይነት ስያሜ ያለው ነገር አዚም ይባላል አዚም በኢየሱስም ከኔና ከናንተ ላይ ይነሳ ክርስትናችንን ያለ ምንም ማመንታት ያለ ምንም መጥርጣሬና ወደ ኋላ መጎተት እንድንሮጠው ከተገባ ኢየሱስ ክርስቶስ በአይናችን ፊት እንደተሰቀለ ሆኖ መታየት አለበት ይሄ ምንን ያስረዳል ብላችሁ ካላችሁ እግዚአብሔር የሚወዱትን እንዴት እንደሚወዳቸው የፍቅሩ ጥግ መገለጫ ወገኖቼ ክርስትናችን በዚህ ነገር እንዳይያዝ ኢየሱስን ያየን ኢየሱስ ተሰቅሎ ከፊት ለፊታችን አየን ማለት እግዚአብሔር ለኛ ያለውን ፍቅር ተረዳን ማለት ነው እግዚአብሔር እኔን የወደደኝ መኪና ሰጥቶ አይደለም እግዚአብሔር እኔን የወደደኝ ትዳር ሰጥቶ አይደለም እግዚአብሔር እኔን የወደደኝ ስራ ሰጥቶ አይደለም እግዚአብሔር እኔን የወደደኝ የፍቅሩ ጥግ የታየው ኢየሱስን ሰጥቶ ነው ዮሐንስ የሚናገረን ነው ነፍሱን ስለወዳጆቹ ከመስጠት የሚበልጥ ፍቅር ለማንም የለም ከዚህ የሚበልጥ ፍቅር የለም አዎ እግዚአብሔር ፍቅሩን በተለያየ አይነት ነገር ገልጦልኛል ነገር ግን ትልቁ ፍቅር የተገለጠው የታየው በክርስቶስ ኢየሱስ ነው አንድ ያልጁን ሳይራራለት ስለበደላችንና ስለኃጢአታችን ሰጠ አረ ኢየሱስ ያድናል ወገኖች ይሄንን ፍቅር ዋጋ እንዳናሳጣው ይሄንን ፍቅር ችላ እንዳንለው በሰሞንኛ ነገር እንዳናደበዝዘው የተነሱ ሰዎች ነበሩ ከኛ በፊት እኔ ምናልባት እድሜ ከናንተ ከብዙዎቻችሁ ሊያንስ ይችላል ከኛ በፊት በአባቶቻችን ዘመን ሩቅ ሳትሄዱ የተነሱ ዝነኞች አሉ በቃ የሰሞኑን የዜና ሚዲያ የተቆጣጠሩ ሰሞነኛ ነገሮች አሉ እርግጠኛ ሆኜ ነግራችኋለሁ ያልፋሉ የማያልፈው የኔ ጌታ የማያልፈው ዘመን የማያልፍበት ዛሬም ሕያው የሆነ የናዝሬቱ ኢየሱስ እሱን ነው ልናልቀው የሚገባ እርሱ ሊልቅ እኛ ግን ልናንስ ይገባል ወገኖቼ እግዚአብሔርን በሕይወቱ የሚያልቅ ሰው ሊያንሱ የሚገባቸው ነገሮች በሙሉ አንሰው ነው የሚታዩት ኮሮና በሱ ፊት ተልቆ አይታየውም የሆነ ሰንበዲ ተልቆ አይታየውም ትልቅ ለሱ ኢየሱስ ብቻ ነው ትልቅ ላንቺ ማን ነው ትልቅ ላንተ ማን ነው ይሄንን ነገር ብቻ ለመናገር ነው የመጣሁት ሊልቅ የሚገባውን አልቁት ኢየሱስ ተነስተዋል ካልን እንደ ሞተ አክትና አናድርጋ ኢየሱስ ተነስተዋል ካልን ሕያው እንደሆነ እንመርከት ሕያው እንደሆነ እናስብ በሱ ፊት እንመላለስ በጽድቅ እንመላለስ የእግዚአብሔርን ፍቅር እንረዳ ኢየሱስ ተነስተዋል ይያልን በአፋችን እየተናገርን በሱ ላይ ተንጠላጥለን አክታ እናድርግ አው አለ አልሞተም አንዳንድ የተከበሩ ቤቶች አባውራዎቻቸው ሲሞቱ ቤታቸው ይደፈራል የሉማ ሰዎቹ አሁን የእግዚአብሔር ቤት እንደዚህ የሆነበት ነው የቤቱ ባለቤት እንደሞተ አክት እየተደረገ አለ መጽሐፍ ሲናገር ሕያው ነው ይላል የቤቱ ባለቤት ሕያው ነው መሰረቱ እውነት ነው መሰሶ እውነት ነው ስለዚህ የቤቱ ባለቤት ሕያው ከሆነ ሕያው የሆነው ጌታ እንደሚመለከት እያሰብን ዛሬ በስጋ ከኛ ጋራ ባይኖርም እሱን ተክቶ ሊያጽናና የተሰጠን መንፈስ ቅዱስ ስላለ እሱን እንዳታሳዝኑ ስለተባለ ሕያው እንደሆነ ከኛ ጋራ እንዳለ አክት እናድርግ አክታችን ሌላ ነው የቤቱ ባለቤት እንደሞተ ነው አክት ያደረግን ያለ ነው የቤቱ አባውራ ካልሞተ ሰዎች የቤቱ ልጆች በሙሉ በሰዓታቸው ይገባሉ
ከሞተ ግን በኩለሌት አጥር ዘሎ ይገባል። አሁን ቤቱ እየተደፈረ ነው ያልኳችሁ። ያ ቤቱ ባለቤት ያው ነው። በእግዚአብሔር ቤት እንዴት እንደምንኖር ልናውቅ ይገባል። ኢየሱስ ያው ነው። አዎ ዝም ብንባልም ምህረቱ በእኛ ላይ ቢገንም የተጨመረልን እድሜ ለንስሐ እንደሆነ ከማወቅ ይልቅ አመጻችንን እያበዛን እንዳንቀጥል ዛሬ እግዚአብሔር የቤቱ ባለቤት ያው እንደሆነ በመንረዳበት መንፈስ ብቻ ይባርክ። ሲጋባ አትቀብጥም። ሲጋባ በእግዚአብሔር ቤት ላይ ራስን አንጠላጥላ አታሳይም። ይሄ ቦሲ ስፒሪት በጌታ በኢየሱስ አገልጋዮች ነን ከሚሉት ላይ ሁሉ እስኪጠፋ ሁሉም እንደ ተገልጋይ እንደ አገልጋይ አገልጋይ ነን ማለት ሳይሆን አገልጋይ ሆኖ መገኘት ራስን ማዋረድ ይሁንልን። ይሄኔ የቤቱ ባለቤት ዋጋችንን ይሰጠናል። ስለዚህ ኢየሱስ ተነስተዋል ወገኖች፣ ኢየሱስ ተነስተዋል። አዎ ደግሜ ላለው ኢየሱስ ተነስተዋል። ሞቶ አልቀረም። የሞተ የመሰላችሁ ቤቱ ባለቤት የሌለው የመሰላችሁ ባለቤት እንደ ባለቤት አክት የምታደርጉ እነግራችኋለሁ፣ ቤቱ ባለቤት አለው። ስለ ጣራና ግድግዳ አላወራሁኝም፣ ስለ እግዚአብሔር ሕዝብ ነው ቤቱ ብዬ የማወራው። የእግዚአብሔር ሕዝብ ባለቤት አለው። ቤተ ክርስቲያን ባለቤት አላት። እኔ ነኝ የሞትኩላት የሚል፣ እኔ ነኝ ደሜን ያፈሰስኩላት የሚል፣ እኔ ነኝ የፈጠርኳቸው የሚል ኢየሱስ ባለቤቷ ነው። ስለዚህ ለባለቤቱ ቤቱን ለባለቤቱ ለሞተላት፣ ለፈጠራት፣ ለታደጋት ዛሬም ደግሞ መጥቶ ሊወስዳት ለሚጠብቃት ቀለ ቀጠረላት ለጌታ ለኢየሱስ ቤቱን ለባለቤቱ መልሱ። እወዳችኋለሁ። ኢየሱስ ተነስቷል። የቤቱ ባለቤት ይኸው ነው። ሌላ ጊዜ እንገናኛለን። ጌታ ኢየሱስ ዘመናችሁን ይባርክ። ዴቪዬ እወዳለሁ። ኤጳፍራ ጳውሎስ እወዳችኋለሁ። ጌታ ኢየሱስ ይባርካችሁ። ሻሎም፣ መልካም ቀን። ኢየሱስ ተነስቷል። ሃሌሉያ።